ኦኬ እንግዲህ እንዳልነው መጀመሪያ እዚህ ላይ ክሊክ እንዳደረግን ማለት እዚህ ሊንኩ ላይ ማለት ነው ክሊክ ስናደርግበት ሶሪ እዚህ ጋር ክሊክ ስናደርግበት ምን ይመጣልናል? መክፈቻው አፕሊኬሽን ይመጣልናል። ያ ማለት ምንድነው? በየትኛው አፕሊኬሽን ልክፈትላችሁ ብሎ ማለት ነው። ኔክስት ምንድነው የምናደርገው? እዚህ ጋር እንዳልኳችሁ ዙም የሚለውን ይህን አፕሊኬሽኑን ኦልሬዲ ስለጫነው እዚህ ጋር ይመጣልናል። ዙም የሚለውን ከመረጥን በኋላ ኦልዌይስ ነው የምትሉት፣ ምክንያቱም ሁልጊዜ እንዳይጠይቃችሁ ማለት ነው። እንደዚህ አይነት ሊንኮችን ሁልጊዜ በዚህ እንዲከፍትላችሁ እንዳይጠይቃችሁ። ሁለተኛ ኦልዌይስ ስትሉት ምን ያደርግላችሁ? ሁልጊዜ በቃ በዚህ ነው የሚከፍትላችሁ ማለት ነው። አሁን ተመልከቱ እንግዲህ እዚህ ጋር አሁን ዙም ብሎ ራሱ አፕሊኬሽኑን ከፍተው በራሱ ጊዜ እንደዚህ ብሎ ሲከፍትልን ይጠብቃል የተወሰነ ደቂቃ፣ ምክንያቱም እንደ ስልካችን ራም ይወሰናል ማለት ነው። ስለዚህ እንግዲህ እንደምትመለከቱት እዚህ ጋር ዌይቲንግ ፎር ዘ ሆስት ቱ ስታርት ዚስ ሚቲንግ ይላል። ያ ማለት ምንድን ነው? እዛ ወይም ሆስቱን የሚያዘጋጀው ወይም መምህራችሁ እዛ አክሴፕት እስከሚላችሁ ይጠብቃል። ምክንያቱም እዚህ ጋር አሁን እዛ መምህሩ አክሴፕት ካላላችሁ ዝም ብላችሁ መግባት ስለማትችሉ መምህሩ ጋር ቴክስት ይመጣልታል፣ አድሚት ወር ካንስል የሚል ማለት ነው። መምህሩ አክሴፕት ሲላችሁ ቀጥታ ላይክ እንደዚህ ብሎ ዌይቲንግ ፎር ዘ ሆስት ስታርት ዚስ ሚቲንግ የሚለው መምህሩ እስከሚጀምር ድረስ ስለሚጠብቃችሁ ቀጥታ አውቶማቲካሊ ምን ያደርጋችኋል ማለት ነው? ቀጥታ ወደዛ ትምህርት ይወስዳችኋል ማለት ነው። ኔክስት ላይ ደግሞ ትምህርታችሁን በዛ መልኩ መከታተል ትችላላችሁ ማለት ነው። በተጨማሪ እንግዲህ ይህን ካየን በኋላ በቀጣይ ቪዲዮ ላይ ደግሞ የምናየው ምንድን ነው? ዙም ላይ ገብተን በስልካችን ለምሳሌ የራሳችንን ድምፅ እንዳይሰማ ሚዩት ማድረግ፣ ድምፅ እንዳይረብሽ መምህሩ እንዳይረብሽ የራሳችሁን ድምፅ ሚዩት ማድረግ አለባችሁ፣ ወይም መምህሩ ሚዩት ያደርጋችኋል። ነገር ግን እንዲሁም ደግሞ ቪዲዮ እየወጣ ካስቸገራችሁ ቪዲዮዋችሁን ኦፍ አድርጋችሁ ቪዲዮ መግባት እንዴት እንችላለን የሚለውን ቪዲዮ በቀጣይ ቪዲዮ የምንሰራ ይሆናል ማለት ነው። ስለዚህ ሌላ ጥያቄ ካላችሁ ያልገባችሁ ነገር ክላስ ላይም የምናወራበት ይሆናል። ለዛሬ ይህን ይመስላል። አመሰግናለሁ።